مستيات بيتنا سلام كميتو علو كبرات تخطاتلتنا باقوة عطرة بنسلفينيا أمريكا قدام مشت مرح أمريكا نبر نايلو محطوية وداداري سلفي ريبوبليكان دونالد ترامب كاموت نسكلا دحينو ترامب أب بنسلفينيا نايمر رجع قوسقواس إنا كايدن كلو حدود عسر عامت كام نايمئة سلاسان مترو رحكت تخصي مسكفتة ترامب أب يمانيت إزنو تهاريمو مرح أمريكا نبر ترامب دحرز ورد مدقعتي أقداو كم نايك ألس ملكت عميخو مخرح اللوتو عششيلو أب مدرخ تسانيحو دقفتو قا أمريكا أمريكا نبولو بمجدر دقفهم قلي تعملو ترامب مدقعتي مسبتحو استسألو أسأل نهاجراو النت دنس أبارق كوينو أب مرجع أمريكا نخسعرن توسخت دقفت نخركبن كخولئيو زبل نايبو زحات كإلاتات قمت يسمع لو أفنى ترامب أب حدا نيتخبابي حكم الناوي مع كل كنكني قبر اللو خمزة اللور زحب رخينو ترامب بزوح دم كمزفاسة صون أب تحفو قليتو اتطرطر أب تبوتا بأبالات تأتى أمريكا بتقيد كمستقتلة وهاب قال اتتكال أنتوني جوغلي إلمي قليتو اللو بتوسخي بتتخسي حدا سب كمزموتن قالوت كل تدما كبيد مؤسل تخمزقات أمامن يحبر اللو سلستي أم قديات دك تبعاتهم وخانم دي حيروس تزرقها حبريتا يملكت منشتات أخبر تحقين أميركاوي مشارختي بي بي سي سي بي اس نيوسن أبي زهب وقال اتمت قاعت زفت أمسب تبن جاعتي قو خمزنا برن كابتو بوتا وطاقي حيدة أمائيت متروتات رحيقو أبي زركب لعل زبالة نحسي عريدو كمستقوسن حبيرم نتمر مراز مرحوز اللو وكلتي اف بي اي نقازت انياتات أبي زهب ومقلتي اتستقط العتق ندفة نقتلات كوسر زدار رخو مخنيات كم زي فلتو تزاريبهم فولي وكيل اف بي اي كيفين روجاك اتتكال نتتخسي كم فتا نقتلات يحزو خمزلو الرقاقيسو وسيقو دماء اتتورطور مللي من النت كم زي حزن مرمرتي بوقعي من النت المفلات ناي دي ان اي مرمرا يتقومو خمزلو قليسو غريك استبهالي حداني عين مسكر ترامب نام مدرخ مسوطي دحر استات حموش تدقايق حدا سب أب نحسي حدا هنتا كم فحوخ كم زرعيه نبي بيسا حبيرو بزعبة تسب نبوليس كم زفلت أو انقليتو تابن جاني روو بنتصور نريونيرنا إلو أبال كونغرس ريبوبليكان روني جاكسن نبي بيسي أب زهابو قال ودحاو بتتخسي كم ستقود أو قليتو أب كسادو قلي المقدعتي كم زباتحون أب تبوتا كم استحكمنون قليتو بريزيدنت بايدن كابتولو دقزاتو ديلاور أب زهابو مقلتي نتمت قعتي كفآت بمبال كم زحزنة قليتو أب أمريكا نزعينت عمت زخون بوتا يلن دمايلو سب كلو كخونونون تصويعو بولوتيكنياتات كلتيو سلفتات أمريكان مرحت عالمن نتمت قعتي يخونونون لو بريزيدنت نبر باراك أوباما أب ديموكراسياوي سرعتنا بولوتيكا وعمت فتصم بوتا يبلون إلو ترامب بخبيت بزي مقدو دما عرفت خمسة سمعو حبيرو مكتل بريزيدنت ترامب نبر مايك بينسن بعلت بيتون نترامب يتقلي لو خمزة لو بمقلات كلو أمريكا ويخط انبارهم تمحتينام كادما منيستر عباي بريطانيا ستامر عب مرج عوي قوسقواس بريزيدنت ترامب بزر ايو فتسامي كمز سنبدي قليتو بزخونا ملكع بولوتيكا وعمت عب حبرة سبنا بوتا يبولون حساب ايدما مس كلهم قديات نايزمت قاعتي يخبل عب زوتس او مقلاتي حبيرو قدام المينستر جابان فاميو كيشيدا سبات نتي نديموكراسي زفتاتن عمت كقاومو صويعو كوم اون مرح كندا جاستين ترودو بتي أبلع لبريزيدنت نبر ترامب استفتس أما تخصي كم استقطع قليتو ترامب ولاكوا بلعلي سلاسة كستات أبيت فردي كم قبنينيا انت تقلت كاب بريزيدنت هوم ريج أغن عيت عانا قفن مودا دورتو ود سمانين حدن عمد جو بايدن بزر يوم زلو زي نبور جيكاتات منالبات نزمت مريحنت بقع زي كخوون يخيليو زبر رئيتو يبزحلو نسوك المقالة معالتات نمرحي يوكرين زلنسكي باسم بوتين بمتصوعن نترامب خاء كم مكتل بريزيدنت أمريكا مسمايون نحيالو أسم بيديو سلفي ديموكرات كساب حسوي تواد دارين مغيار كي ترفه حساب نخم عبلوون غير وما لو كبرات تخطاتل تمستيات بيتنا خبز قطيلنا تمال قدام أب عبي بريطانيا كتما مانشستر حدا وعلا تخايدو نيرو نعوز ملكت تمو أزبالة حستو كهلوان أيو كسع موت داتا مسانا تنحو سلام سخبركم سخبركم
ተሳተፍቲ ውድድ አፈኛ መስቃስ ብሉ መጻይት ትራሚያል መብህር በየነገር እግዚአብሔር ከምኡውን ህቡብ ስነ ጥበባዊ ክፍሎ ሚካኤሎ ኣብ ኣባይ ብሪታንያ መጀመርታ ንኣኹም ንኣኸትኩም ክቡራት እድዋት ደጊመ እንኳዕ ብሓመፃኹም ክብል ኣፍቅርለይ ብምቕፃል ንብፃየን መቃልስተይን ክቡር ኣፍኛ መስቃስ ክብሮ መንፃይ መምህር በየነገር እግዚኣብሔር ፍሉይ ብስመይን ብስም ክቡራት ተሳተፍቲ እድዋት ናይዚ ኣገዳሲ ውደት እንኳዕ ብድሓን መፃኻ ክህብሎ ከለኹ ስማዓና ሓጎስ ደረታልዎ እዩ ዝበዛሕና ከም ተዕዘብናዮ ኣብ ካናዳ ዝፈለመ ህዝባዊ ሴሚናር ድሕሪኡ ድማ ኣብ ሕቡራት መንግስትታት ኣሜሪካ ዝሰዕበ ውደት ናይ ኣፍኛ ምስራስ ብሩህ መፃኢ ኤርትራውያን መምህር በየነገር እግዚኣብሔር ከምኡውን ህቡብ ስነ ጥበባዊ ክፍሎም ይከኣሎ መቐፀልታ ውደት ኣባና ኣብ ኣባይ ብሪጣንያ ከባቢኣን ምቕፃሉ ቃልስና ካብ ዘረባ ናብ ትግባር ካብ ትግባር ድማ ሓባራዊ ይህን ምሄን ናብ ፍፃመ ቆራፅነታዊ ደምዳመ ኣውት ምስግጋር ዘበስር ናይ ብስራት ድሃይኩም ስማዓኒ ኣብዘን ልዕል ኢለን ዝተጠቕሳ ሰሚናራት ኣብ ይህን ምሄን ጥራይ ከይተወሰነ ጠለባትና ኣባይቶ ኤሮፓዊ ሕብረት መንግስቲ ካናዳን ኣሜሪካን ኣብ ስቴት ዲፓርትመንት እውን ክበፅሕ ዝርኢ ኮይኑዎ እዩ ብፍሉይ ግና ንመምህር በየነ ከም ተቃላሳየ ናይ ቀረባ መሳርሕቲ ከም ዝነበርና መጠን እታ ዝፈልጦ ብዛዕባኡ ካብ ባህሪ ብጭልፋ ክምስክር ኣፍቅዱለዩ ሃው በየነ ከም ተቃላሳይ ተባዕን ኣርቃንን ንዝሓዞ ዕላማ ኣብ ምዕራፉ ንምብፃሕ ዘይሕለ ተቃላሳይ ኮይኑ ካብታ እግሮ ኣብ ኤሮፓ ዘንበረላ ኣትሒዙ ኣብ ግዜቲ ካብ ድሕረገፅ ፓርቶክ ምጅማር ኩሉ መዳበይ ናይ ቃልሲ መድረካት ብምጉያይ ማዕረማዕ እዩ ኣብ ንቃሓት መንእስያት ክሳብ ሕጂ መሪሕ ድራ ብምሓዝ ከይተሓለለ ዝፀር ዘሎ እሞ ድማ ምስ ኩሉ ግዳማዊ ወገናዊ ቤተሰባዊ ተፃወቅታት እንዳተፃወረ ሓንቲ መዓልቲ እውን ሕኒኒ ኢሉ ኢም ከይበለ ምዃኑ ንስፋትኩም ኩብራት ተሳተፍቲ ነቶም ዝፅዕሩ ከም በየነ ዝኣመሰሉ ሰላም ሎሚ ኣብ መንጎና ዘሎውን ኣካልቲ ዘይሕለ ፃዕሪ ስለዝኾነ ነዞም ክልተ ተባዕ ተቃለስቲ መምህር በየነ ይከምኡን ስነ ጥበባዊ ክፍሎም ይከኣሎ መስኦም ኣፍልጦኩም እሞ ሓንሳብ ብድምቃቂት ይቐኒልና ንኣበርትኩትኩም ኢልኩም ክትጋብዙ ለይ ብትሕትና ይሓ ወይ ከም መሳርሕቲ ንዝተወሰነ ግዜ ከም ኣባላት ባይቶን ገፃነት ኣካልን ንስውን ናይ ንዓይ ከም ቀረባ ሓላፊ ብሓደ ሰሪሕና ኣለና ከም ሰብ ንስራሕ ዘይዕንቅፍ ምቕሉል ናይ ዩሚን ኣንደበተ ዝተዓደለ ምቕሉል ፀላይ ሰናያት ውፉይ ከም መሳርሕቲ ዝተወሰነ ግዜ ከም ኣባላት ባይቶን ፈፃሚትን ንስውን ንዓይን ከም ቀረባ ሓላፊ መጠን ብሓደ ሰሪሕና ኣለና ከም ሰብ ንስራሕ ዘይዕንቅፍ ምቕሉል ናይ እዩሚ ኣንደበ ዝተዓደለ ምቕሉል ምዃኑ ካብተም ምስኡ ዝነበራኒ ናይ ስራሕ ግዜያት ክርዳእ ክኢለ ልዕሊ ኩሉ ድማ ዋላ እውን ንእሽቶ ስራሕ ሞሳ ዝህብ ንሰብ ክሰርሕ ዝተባብ ምዃኑ ኣነ ነቲ ምስኡ ዝነበረኒ ግዜ ብውልቂ ይቐኒለ ይብሎ እዚ ኣጋጣሚ ምልካበ ከዓ ብልቢ ይመስል ይቐኒለ ክቡር ጋሻና በረኸት ካሕሳይ እንተደ መፂካ ናብ መድረክ ይዕድመካ ኣለና መደብና ክቕፅል እዩ ሃፍቲ ሜሪ ደበሳይ ናባኩም መድረክ ይስራደ ኣለዋኺ እንተጠቀምለን ይቐኒለይ ንኪ Thank you, Sovereign.
وفينا بتجاتا لي مسارحة مغان قرب فايدة بلا مصر أرشي بمجمرة لو معتي كون هود سعركم بمنقكم سرحكم نوراكم حداركم وانيكم عزيزكم ندحيت كيوالكم لتقرنا فلان مهبتان صرح وزر لكم أبالات مرحلة نايبرجي محمود عد إنجليز كبرات ولدنا بفلايك أولاد نايبرجي محمودو كالقوت بمولوكم تمسخوا بركم كأني أبالات نايبرجي محمودو بمولوكم نايبرو فلسان كالقوت بلتك وحالتات زر لكم أمزيدنا بمولوكم مسكنا يبقكم يغلقنا خانا على ناشتو من أساكي نعاكم أمزيد عدوكونا يغلق لكم لكم فتو نايلومي معلتي مدلنا أخيوانا كونفرشنا عندات المالا لأنا مخدر المدرخ خدرنا كنت تقول لك زي عبد الميديا يقول عبدي حبا سبت سبعو تنسفة نقل ميكا زيت أيها أخو لك زي مستعد حبا توسو سبت زهونة تتبلو أور وابزي كبلو لكم فتنة وانا تشبناتي نحوصكو عندما الأخو سلازي نتابع من بين نزلناتي وأخو لك زي كلتا نقلكو سخلي نتصر صفح تعوت اليه حجي يا نخان تيزبل تتقر نفس ما نتصر صفح تعوت بقبري كما يزبل لنا بصح زلنا مدرخ كاز فالغمون من بدلا ايو زبني لنا سلزي نتصر صفح تعوت تتقر نفس ما نوسيخنا تمالا لنا كما يزبل نيشتي حسابي كافلين مالتي بمجمرة قل كالساسي عبي كمي معاسي بالحطوطات عقيس بالناس قد ليرنا عمالتي إزغاس زي كمتي كلهم كدمي ستفنحو عبيتي أبوتاتنا جيتاتنا زبلو وزيط الحنا كالساس غيلي يكون الويق أخاف سماي زلطة ويكون المالتي هدف بزلومي عب عدد رايزي كنا عبدك كل عينة سماكتات كخفلنا الجلو سبسو عبزلو الأول وطئيب ميتي تلغارة بوطعها تسفت ورغاسنا قابينا لي بغمين زلو معك أنيتات تزياق أميدنا اللو بزحيت زلانا يا مدخوان كمتم كمي حج الجميرون زوانو نقاسات نايمو خان زلو تقولو أرحيبي مالج سلزي زانتا نبريا نبريا ويكا زانتا نايدانو سرزبت ستتت كي قوانفنا تي كاسنا ملك ايتات كلو اغلب لسلو ما لازم ازيت زلنا يو حزبو مدرخ ويكا عالم كتقولنا فقط ما لازم كاسن ورجي نحاولو تكالا وايي لي كونس تتبارا واس جمعي ما لازم حجي حالات تحدا كلو ملك ايت متكان متفرقا بزه مردي بحالفالو كتقولنا احنا نري لنا ما لازم سلازي خايو تي زلنا وعبع زقانا معبر تنتوفو بزلنا ستمت هاقر أوقاتي نتزلو بدوهتا تردينا خاها زلنا فتان مدرخ بهرقات بسلت والكاورا السميعة الوزينة نستمت حزور العوام لمعقب بغميز بالحطو من بلاس مدينة وعادة سلازي بغمينا نزلو متأكدنا لزلنا كل جزي لهدف تاينا نخصو بها نترفو مسأسع أخي باتها تبقو نجر يولو هنا نبل سلازينا قاء برقير نحملو كام مسأسع مسأسع من تبتع معلال حليفنا إذا هجي مسخاتكم سبات فالكم لنا مدرخ نائلين مهم شكرات كامل لي شكرات كعلى لخا خالي كانت إفكا تمتح ممتع مدرخ بلغينا إلنا إذا حالي خاب إكزامبليو كام سبات لتخالي نخد بوقعها عني مسرح كدين لاي مالج سلزي تهب وخبي تبزينا يا عجي كما يزود عمو انتعي نخد قبل زلنا أقدمو عالمي عالم لغابو برنا برهم يسعيحونا إزارة ميو نابينا شوتنا انتيو مخيمة يبنيرو داتو يقالو معتنا يملن كمالا لعائلو دينيا مسلسو بلو سلسنا لو تور دي فرانس أعزائي راحتنا نعمل التمارا لأقول لحنا تماهيرا كنكيد اتزل لي النقع مالتك بفلايتي حدا رازة هي من نازر له
ህዝብን ዝቃስ መድረኽካ ብግቡእ እንምልኦ ወይ ከዓ ትሾተታት ናይ ዝህዝባዊ ማዕበል ካዲ ኩን ክኽብሮ ዝኽእል እቲ ትካላዊ ኣሰራርሓ ዝበሃል እዩ ማለት እዩ። ስለዚ ንህዝባዊ ማዕበል ዝምጥን ሕጊ ሕጋውነትን ዘርቅቕ ዝምእዘዝን ዘካይዱን መራሕቲ ብምፍጣር ትካላዊ ኣሰራርሓ ከዓኒ ብምልፋዕ ኢና ኣብቲ ክበፅሖ ንኽእል ሸቶ ክንበፅሕ ንኽእል ማለት እዩ። ስለዚ መራሕቲ ንፍጠር ንብልና ኩሉ ግዜ ብዙሓት ንፋዕ መራሕቲ ፍሪና ኣለና ከም በዓል መንበርመየ ካልኦትን በሎ ኢሎም ዝወፁ ማለት እዩ። ግን ንሕና ከዓ ዝበዝሐ ከዓ ሞር 10-20-30 ቤነታት ንክህልውና ከምኡውን ደቂ ኣንስትዮ ማለት እዩ ንቓሎም ብግብሪ ተሰኒዩ ንህዝቦም ዝጓስዩ እንታይ በለ ዘይኮኑ ከዓ እንታይ ገብሩ ንብሎም ጀጋኖ በላሕቲ መራሕቲ ምፍጣር ከዓ ተራ ህዝቢ እዩ ማለት እዩ። ብካልእ ሸናፍ ናይ መሪሕነት እውን ኣብ ውሽጢ መሪሕነት ናይ ደንበ ፍትሒ ድማ ካልእ እቲ 30 ዓመት ደም ህዝብና መፅዩ ህዝብና ከዓ ኣደዳ ስደትን ዝኩሉ ንሕና ኣብዚ ኮይና ንቃሎት ዘለና ሰብሮ ደባዊ ዓመፅን ኣብ ዓዲ ከዓ ብዓብዩ ዘሎ ዓመፅን ዘገበለ ሕብረተሰብ ናይ ህዝብና ሓላፍነት ወሲድና ድሕሪ እውን ኣብ ደንበ ፍትሒ ተፀፊዮም ዝኾኑ ካልእ ዲክቴተራት ንኸይነፍሪ ከዓ ሓላፍነት ናይ ነፍሲ ወከፍ ህዝቢ እዩ ማለት እዩ። እቲ ካልእ ጥቕሚ ትካላዊ ኣሰራርሓ ሓደ ሓደ ግዜ ይሰምዕ ትካላዊ ኣሰራርሓ ነበሮ እንታይ ዳ ሓገስ እዩ ዝብሉ ሰባት ይሰምዕ። ሕጂ እቲ ካልእ ትካላዊ ኣሰራርሓ ውልቀ ሰባት ዘርሓቐቃሲ ክህልወና ስለ ዝሕግዝ እዩ ማለት እዩ። ንኣብነት ኣሜሪካ ወይ ከዓ ኣብዚ ዓዲ ንቕመጦ ዘለና ኣብነት ተወሲድና ባይደን ይሃሉ ኣይሃሉ እዚ ናይ ሓድሽ ፕራይም ሚኒስተርና ዘሎ ስታርመር ይሃሉ ኣይሃሉ ፀጥታዊ ፖለቲካዊ ቁጠባውን ረብሓታት ዓዲ ምግዝ ኣብ ዳቂ ግምት ኣትሉ። ምክንያቱ እቲ ንሃገር ከካይዳ ዝኽእል ውሕስነት ዘለዎ ሲስተም ወይ ከዓ ትካላዊ ኣሰራርሓ ሰሪሖም ስለ ዝኾኑ እዮም ማለት እዩ። ስለዚ ናማሎ ማይ ክተኣኪብና ኮይኑ ይስማዕኒ ሎማሕቲ ካብ ዝናበይ ቶም ተኣኪብና ዘለና ተኮይኖም እዮም ዘይመፁ ዘለኢሎም መመመየን ሓንቲ ወገርባ ኣሜሪካ ሕቶታት ሕጂ ናይ ዘይመፁ ዝተሓንቶም ዘለና እንታይ ይግበር እዩ መሊሱ ነሪሮ ንሓደ ሰብይ። ስለዚ እቶም መፅና ዘለና ኸ እንታይ ይግበሩ ትትካላዊ ኣሰራርሓ ዝበሃል ደርዒ ረብሓ ናይ ሕብረተሰብ ከም ዝኮነ ኣሚና ከመይ ገርና ኢና ካብ ዋን ባንክ ማንሾ ወይ ከዓ ሓንቲ ጓል ምስተይቲ ቃል ዝወፂና ሜር ትሃሉ ኣይትሃሉ ዝቕፅል ቃልሲ ከነካየድ ዘለና ናይ ሎም ማዓልቲ ኩላትና እንወስዶ ኣብ ገገዛና ኮይና እንዘራረበሉ ነቶም መራሕትና ንብሉ ከዓ ሓላፍነት እንሰክመሉ ማዓልቲ ክኾነና ይምነ ማለት እዩ። ኣብ ሰዓት ደ ደሞሳ ስለዚ እታ ናይ ማዕበል ትካላዊ ኣሰራርሓ ሕርዳ ደንፊዩ ውሕስነት ህዝቢ ውሕስነት መራሕቲ ውሕስነት ዓላማ ናይ ቃልስና የረጋግፀልና ማለት እዩ። ስለዚ ኩላትና ነብሶ ክምናታ ትካላዊ ኣሰራርሓ ክንለብሳ ክንነብራ ከምኡውን ነቶም ኣብ ቅድሚት ኮይኖም ዝመርሕና ዘለዎ መራሕቲ ኣካውንታብል ክንገብሮም ከዓ ናይ ህዝቢ ሓላፍነት እዩ ማለት እዩ። ንሕና ኤርትራውያን ናይርሕቂ እኹን ዝኾነ ተመክሮ እዩ ዘለና ኣብ ሚድያታትና ጎን ጎን ብርጌድ ንሓመሉ ተራዚ ተፃወተ ወይ ከዓ ነቲ ብርጌድ ንሓመሉ ወይ ከዓ እዚ ዘለናዮ መድረክ ኣብዚ ክበፅሕ ተፃወተ ሚድያ ተራ ሚድያ ንዓኹም ኣይጠፍኣከም እዩ ማለት እዩ። ናይ ባሕቂ ከዓ ምሽ ከም ህዝቢ እኹን ዝኾነ ተመክሮ ወይ ከዓ ኣብነት ኣለና እዩ ሚድያታት ከዓ ንሕዳ ድምፂ ካተ ዘይኮይኖም ሚድያታት ከዓ ንሳን ካንተ ዘይኮይኖም ደብረት ውልቀመላኽቲ ኮይኖም ስራሕሖም ብግቡእ ከም ይብሉ እዮም ማለት እዩ። ስለዚ ናይ እዚ ኤግዛምፕል ኣለዋ ናይ ኤሌ ቲቪ ድምፂ ሓፋሽ ከምኡውን ጋዜጣ መንእሰያት ኣብ ኤርትራ ዘለኮ እታ ውልቃዊት ናይ ስእሊ መክዘን ናይ እሰያስ እዮም ዝብልዋ ጋዜጣ ሓደስ ኤርትራ ብድኾነ ግን ሚድያታት ንድሕር ድኣኒ ነቲ ናይ ውልቀ ሰባት ኣፍ ኮይነን ኩሉ ግዜ ድምፂ ህዝቢ ክኮንና ኣይክእላን እየን ማለት እዩ። ንሕና ከዓ ኣብዚ ግዜ እዚ ናይ ባሓቂ ሚድያታትና ሓላፍነት ዝነሰከምሉ መድረክ ዝበፅሓና ኮይኑ ይስማዕኒ
ናይ ሓቂ እተን ነፅቓት እዚ ኣብ ምእዛን ብፅቡቕኹን ብኣሉታ ክሳብ ሕጂ ምሉ ኣብ ደበፍትሒ ዘለና ናይ ሚድያ ሰባት ተፃዊቶም ዘለዉ ተራ ኣብቲ ሕጂ ዝመፅእ ንሕና ክንክሎ ንደሊ ዘለና ሓላፍነታዊ ወይ ከዓ ትካል ኣምፃኣም ምህና ንልዕልና ፕሮፓጋንዳ ፀላኢ ከዓ ኣብ መምካን ጥቕመን ክዓዝዝ ንሕና ህዝቢ ናይ ብሓቂ ተረኡ ክፃወት ሓላፍነት ክስክም ይግባ እዩ ማለት እዩ። ስለዚ ተን ዘለዋና ሚድያታት ናይ ተቓለስቲ ክፍላይ ማለት እዩ ንሰን ስለዝኾና እናትና ዋንነትና ናይ ህዝቢ መስትያት ሕብረተሰብና ይኾና ኣለዋዴ ወላስ ቃሎት እዩ ዝዓድለሎ ናይዚ መፍትሒታት ህዝቢ ንቐፃሊ ንቕድሚት ዝመርሳ ሚድያታት ተቆፃፃሮ ክኸውን መሃርትን ኣንቃሕትን ሚድያታት ክዕቢ ሓላፍነቱ ክፀዋቅ ካብ እዚ ማዓልዚ ይፀወል ማለት እዩ። ኣብ ቃልሲ ፀላእቲ ምውሓድ ልቦና እዩ ንፀላእቲ ናፈተውቲ ዝቕይር ልቦና ቃልስና ኩሉ ፍትሒ ክመፀሉ እምበር ሕና ክንፈሊ ከምዘይኮነ ንቃለት ዘለና እንዳዝኻኸርና ሓቆፍቲ ክንከውን ዝኣከብናይ ህዝቢ ሰዓት ብጥበብ ምምራሕ ይባታትን ናይ ቅድሚ ሕጂ ንሪኦ ዘለና እዚ ሕጂ ተኣኪቡ ዘሎ ህዝቢ እውን ብግቡእ ከመይ ጌርና ሓሰብቲ ኣካላት እንዳደንፋዕና መራሕትና ዝግባእ ተግሳፅ ከምኡውን ዝግብኦም ክብርን ከምኡ ከዓኒ ምብርታዕ ንድሃብና ነቲ ንኸሎ ዘለና ዓላማ ክንሃርም ኣለዎ። ናይ ብሓቂ ሕጂ እውን ፀላእቲ ምውሓድ ልቦና እዩ ኣብዘተ መባሃሃል ክንኣምን ኣነ ጥራይ ንሕና ጥራይ ካብ መባል ወፂና ሓቆፍቲ ክንከውን ይራቦ ማለት እዩ። ካልእ ዝተባሃለኒ ዕድል ንኣዴታ ክበለይ ብሕልፊ ከዓ እዘን ናይ ብሓቂ ኣንጎርቃፂ ዝኾና ኣዴታት ደቀ ገዲፈን መንእሰያት ትምህርተን ገዲፈን ናይ ብሓቂ እቲ ናትክትህላወ ወትሩ በቃ ኣብ ጎኒ ደቅን ክፀድክን ክተረጋግፃ ሓድነታዊ ሓላፍነት ኣለ ግን ናይ ብሓቂ ከዓ ትዋፀኦ ኣለኹ ናብዚ መድረኽ። ስለዚ ብሽም ኩሎም መንእሰያት ተቓለስቲ ኩሉ ግዜ ኣዴታት ስለ ዝብሉ ካብተን ኣብ ህደት ዘለዋ እዚ ሓላፍነትና ደቂ ኣንስትዮ ዘውርድኦ ዘለዋ ዓይነት ኩልና ንሪኦ ዘለና ንስኻትኩ ከዓ ብመንፅሩ ተስፋ ሓቦ ተስንቓ ናይ ባሓቂ ብርሃን ናይ ገዛን ናይዚ ማዕበልና ይኹን እሞ ናይ ባሓቂ ምስጋና ይግባኣትን ነቲ ናይ ባሓቂ ኤርትራዊት ኣደ ክትኮኖ ትደሊ ዝነበረት ግን ከዓ ብህደፍ ዝተመንፅዕ ሓይሊ ብህደፍ ዝተመንፅዕ ዓላማ ልክዕ ከምቲ ካልኦት ዝተቆፀ ናይ መሰጓል ስተይቲ ይኹን ማዕርነት ዝበሃል ነገራት ኣብዚ ግዜ እዚ ኣብዚ መድረክ እዚ ማለት ክንኮይኑ ማለት እዩ ክትዋፀኦ ናይ ባሕቂ ከዓኒ ናብ መሪሕነት ብቕድሚ ብምውፃእ ኣብ ማእዘንቲ ናይ ዝቓሲ ኣብ ውሳኔታት እውን ኣብ ጣውላ ብመሪሕነት ደረጃ እጃም ክትዋፃእካ ይላ ወክል ማለት እዩ። መወዳእታ ናይ መንስተይ መዘናይ ለብዋ ይዘለኒ ብሓቂ መንእሰያትና ወነቲ ቃልስና ንኹን ብናይ ውልቃዊ ርአይ ናይ ሓባር ርአይ ንርዓም መሪ ቃልሲ ንኹን እዚ ኣብ ዘመና ቦታትና ዝተፈፀመ ፃንታ ክደግሞ የብልና ንፁርነት ይሃለወና ናይ ብሓቂ ከዓኒ ሕቆ ይሕዋትና ብፆትና ምሳና ኩሉ መስዋዕት ዝኽፍ ዘለዉ ኣይንረሰዕ ክብል ይደሊ ማለት እዩ። ካልእ እቲ ናይ ብሓቂ ምሽ ኣብ ናይ ህደፍ እንሪኦ ነገር ኣሎ ኩሉ ግዜ ንሕና እቲ ኣታት ክንገብሮ ንደሊ ወይ ከዓ ንህዝብና ዓቂ ሒዙ ንብሎ ዘለና ስርዓት ዝገብሮ ነገር ኩሉ ትኽፉእ ዘበለ ከነትፎ እዩ ዝግባአና ኢደ ዝኣምን። ስለዚ እቲ ኣብኦም ዝሓለፈ ካብ ዘገልገለስ ዘወደለለ ዝብል ነገራት ኣብዚ ዝፍፀም የብሉን ማለት እዩ። ኣብ ቤት ማእሰርቲ ዘለዉ ብፆትና ክብርሰ የብልና ኣብዚ ኩሉ ናይ ዝማዕበል እዚ ዋጋ ዝኸፈሉ መንእሰያት ወራቐቶም ዝተወሰዱ ዝተኸፍለ ዋጋታት ንዓኹም ክንዘክር ኣይደልን እየ ግን ነዞም መንእሰያት እዚኦም ክንዝክር እቲ ኩሉ ንገብሮ ቃልሲ ንገብሮ መልከናታት ይኹን ንገብሮ ስራሓት እቲ ኩሉ ንካክብ ዘለና ንብሎን ወይ ከዓ ንሰምዖ ኩሉ ነገር ብመንፅር መልክዕናቱ ዳኣምበር ብመንፅዕና ይርሃ ዓላማታት ክኸውን የብሉን ማለት እዩ።
ስለዚ ከምቲ ለባማታ ቦታትና ዝብልዎ ብዘይ ባሕሪ የለን ሓረኛ ብዘይ ሜዳውን የለን ጭግና ሓርበኛ ንጅና ንብሎም ቃልስን መስዋዕትን እዩ ዝፈጥሮ ስለዚ ሕጂ ኣብ ቀፃሊ ዕፁ ኣኼባታት ዝገብረሎም መድረኻት ቀፃሊ ክንፈጥር ኣብዚ ግዜ እዚ ቃልሲ ዝተጠቅመና መድረኻዊ ሓላፍነት ከይንን ምስጢራውነት ጠፍዩ ይወሰብ ስድራ ቤት ክዳ ዘኽተመ ቃልስና ኣብ ቃል ሸሻብያ ኮይኑ ኣብ ዘለወሉ ግዜ ልዕሊ ዝኾነ ግዜ ካብ ሕጂ ንድሓብ ነፍስና ቃል ነጥዎ ብዝሎም መዓልቲ ኣብክሪና ዝለመወኩም ዘለኹ ኮፍ ኢልና ንፅርከት ዘለዎ ጥርናከን ብስቱር ዝኸይድ ምፍጣር ህድገት ኣብ ቤት ፀፍሕቶም ኮይኖም ብፌስቡክን ዩቱብን ዝከታተሉና ምስጢርና ኣብ ቀርዓት ምዝራፍ ይኣክል ንበሉ ዕላማና ንነፅር ዝመርሓና ሕጊ ንርቅቕ ንወፍረሉ ራእስና ሓሳብ ንርቅቕ ከምዚ ጌርና ትካላዊ ኣሰራርሓ ክንቐውም መድረኹ ዝበፅሐ ኮይኑ ይስማዓኒ ንጠርነት ንስመር ንስፋሕ ንተዓወት ላስት ባት ኖት ሊስት ትብሉ ፀዓድን ክምልሱ ክምስሉ ከለዉ ኣነውን ቅድሚ ግዜ ምርካበይ ነቶም ብሓቂ ኣብዚ ግዜ እዚ ነዚ ኣዝክቡር መስዋዕቱ ዝክፍሉ ዘለዉ ሂወቶም ሰብኣሉ ክፅትና ነዚ መዓልቲ እዚ ክዝክሮ ምደሊ ነተን ዘኽቲመን ዘለዋ ስድራ ቤታት ልክዕ ከምቲ ናይ ህደፍ ድገብሮ ኮይነ ዘኽትመን ቃል ክኣቱ ክደብኹ ከዘኻኽረኩም ይደሊ ሎም መዓልቲ ከዓኒ ብፍላይ ከዓ ኣብ እስር ቤት ዘለዉ ናይ ብርጌድ ሓመዱ ጀጋኑና ስለ ሓቂ ስለ ወፃ ሕዝቢ ኤርትራ ስግረ ደባዊ ዓመፅቲ ኣጠጠውን ምባል ዋጋ ክኽፍሉ ዘለዉ ጀጋኑ ውፃትና ክዝክሮም ይደሊ ማለት እዩ ዓወትና ናይ ግድን እዩ ቃል ስውፅ ህዝቢ ኤርትራ ትዕወት እዩ ዓወትና ብቐፅርና ብርጌድ ሓመዱ ይዕወት ስለዝተባሃበ ዕድል የመስገን ኣነ It's Martin Proud, it's your turn. You have 20 minutes and then you can deliver your message. Thank you. Good afternoon. It's a real honor to be with you all here and a great pleasure indeed. I've been to many conferences that are held by Eritreans down the years. And I must say this is one that really feels different because I can honestly say that in the old saying, you are changing the weather. You are changing the way that things are working. And one of the key things that you have done, one of the key lessons I think that you have learned from all those previous conferences, which were just words, that you've taken to heart the slogan that the suffragette movement had in this country all those years ago. Deeds, not words. And that is what singles you out from all the previous events that have happened. And it is only by deeds that I think you will achieve your ends. But we'll see where it goes, and I wish you all well. I stand before you for only one reason. I'm a Cape Townian. I was born in Africa, like so many of you were. But what on earth am I doing talking about Eritrea? It all comes down to one person. When I was working for the Labour Party in the 1970s and 80s, one young man came into my office who was unlike anybody else that I saw. And his name was Ermias Debasai, better known as Papaya, who came in and he saw me and he said, he was come to my country. I'd had lots of invitations, but I hadn't one like that. I said, there's an important civil war. What are you doing? You're fighting the Ethiopians. How can I come? He said, you get to Port Sudan, we will look after you. So I went with my wife to Port Sudan. And after a rather long journey and lots of Eritrean music, we arrived finally in the rear bases of the Eritrean struggle. And we saw what was being done by your people to fight for your liberation. Those amazing hospitals, I can still imagine the beds that were there, the people being returned from the war.
war front with terrible wounds are being healed in amazing ways. My wife is absolutely astonished. She is a nurse. The intravenous fluids that you were making there, the printing that was being done in those bunkers, just astonishing, absolutely amazed what was happening. And I remember standing under the stars. I was representing the British Labour Party, and there were many other parties there at the time. It was the first Congress of Women and Workers. And I remember we all sang the Internationale. You know, arise, ye starlings, from your slumbers. Arise, ye citizens of woe. That's what we sung under the stars in Eritrea. And I'll never forget it. It was just extraordinary. Everybody sang it in their own language, and I sang it very badly in English. But other people sang it in Russian and Spanish and, of course, Tigrinya. And then I remember going again a second time, this time when I was working for the BBC, and going up and with the EPLF into the trenches, looking down on Keren, seeing the Ethiopian tanks and artillery firing up at our trenches. Thank goodness they were deep trenches, I must assure you. The aircraft flying around, and I was told that sometimes to get down, the bombs were coming down and they were exploding around us. And I thought, how are you going to win? How are you going to win? But you did. You did. And you achieved your freedom, or what should have been your freedom. And then we started getting the stories. And I will never forget those stories. The stories of the young men and women who had been crippled and disabled by the war, who had given their bodies for the war, having to try to walk into Asmara, hobble into Asmara, sometimes in wheelchairs, and then the open fire on the police. I mean, what was this? Understand. I really found that hard to understand. And then I remember the stories of the soldiers walking around and firing in the air because they wanted to speak to the leadership. Because they hadn't been paid. They hadn't been paid all those years when they were fighting, that was fine. But when they'd come back to Asmara, then they said, look, we have families, we can't look after them. We can't look at them, we have to have something. President Sars came out and he met them and he promised them, I will settle your problems. We'll deal with it. Go back to the barracks. And they went back to the barracks. And what happened? He rounded them up. They were shot. And then Papaya was recalled from his ambassadorial duties and he was in jail. Never on trial. I don't even know what he's being accused of. But from that day to this, as far as I know, he's still in jail, rotting. I've once managed to speak to him. Mm-hmm. I don't know what's happened. I don't even know if he's still alive. But it was only because of him that I was here. And then there's the tragedy of the war of Batme, if it was about Batme, thousands dead. The G-15, the G-13, the people being rounded up, the closure of all your newspapers, the crushing of any hope of democracy, the shock that went through your organizations, your people in exile and in the country. And ever since then, the tragic exile of people, the flight across the borders, the leaving the bones in the Sahara, the deaths in the Mediterranean, the deaths in the Channel. This has been your fate, and it's been a terrible, terrible one for me to have to first report for the BBC, but later to have to try and do what I can after I retired, which was in 2013, when I remember that I've talked about. But you have experienced it. It is in your blood, it is in your families, it is every one of you knows the pain and the suffering that you have endured. And why? For what? For absolutely nothing. There was no reason. There
any of this should have happened. You were promised freedom and democracy. You laid down your lives for this. And what did you get? It's just a tragedy. Now, in 1949, Mao Zedong made a famous speech in which he says, "We, the Chinese people, will no longer be a nation subsidized, insulted, and humiliated. The Chinese people have stood up. You all stood up in 1991. You had your freedom. And then it turned out to be a sham. And the fact that you've had to do this now and face this moment twice in your history, twice in the history of your own people, twice in the history of your own lives, is an absolute tragedy. And that we are having to be here for so many people now to be in exile, for so many people to know the pain of being torn away from your people and your country, to be away from your families, is something that I know, I mean, I have experienced it for 13 years, so I could not go home because of my stand-up apartheid. They wouldn't let me have a visa. Thank God that is in the past. I mean, it's the greatest joy of my life. The greatest joy of my life was when Nelson Mandela walked free and could stand in Cape Town and speak to us as ordinary men and women, free people. That was what we wanted. And I wait for that moment to be in your country too. You have so many people, great people amongst you, architects, judges, painters, civil servants, men and women who have served their communities down the years. We have luckily now a great cyclist who is doing wonderful things, and I'm sure you are filled with joy when you see the success that he is achieving, because he doesn't just do it for himself, he does it for your nation, for your people, and that is a wonderful thing to do. And the only thing I would end with in saying is this. When I worked in the anti-apartheid movement, which I did for something like 30 years, we always thought we would fail. And we did fail. Every single one of our initiatives failed. But in the end, every single one of our initiatives came together, and together we won. And that is what brought victory, and that is what brought the end of apartheid. The totality of our opposition, the totality of our movement, the way that we united to bring together our people and to overthrow this dictatorial, disgusting system. And I only have one thing to say right at the end is this. In the Jewish community, there's a saying which says, next year we will celebrate in Jerusalem. Next year, I hope, maybe even this year, I will have coffee with you and us tomorrow. Thank you. ولكن هذا هو مسؤول عن
حيلي
ወናው ያቆም ንጸለት አይሰሙ ማለት ስለዚህ አለ ዘዝበት ወናታ ዘዝበት ወናገረ ለጽር ስፍህ ተዓወት ለወንክ እንደነረ አለ ነዘብ ዘመጻው ሐል ዘለና ይቆም ቆም ዘለነረ አብዘብ ታሩ ግን ጽሩ ስፍሩ እናን ምንያ አፍደገሲ ተለጽርካ ተሰፊሃን ተዘቶካ ወርዲያ ይሁን ለመሰካኒ ግን ለነጽካ ባል ይችላል ከዚህ ነጽካ ግን ምክንያት አጥተለዝካ አጥተል ማለት አጥዋቱ ወለስ ከራዶ ደብ አብነም ስተሰረተ ዘይምን ሳይስ ስለዚህ ዲታ ነጽካ ጋር ተከፍ ካፍን ተያ ሰላታ ብምለ አቅምሃ አፍራ ክርት ለሰላታ ክፍላት ለሰላታ ይትልኝ ወላ ተዓቡ ወላ ለነፍሳት አይፈልጥካ ይረጋል ለሰላም አይፈልጥካ ስለዚህ ክርቲ ዘለና አፍልቶ ክርቲ ዘለና አንቆት ግን አንሰጥ ስለዚህ ዋላ ዞን ወታተና ማረፋ ማለት ነው ለጋ በሶያ አያ ዘንት ወይ ነበር ለሰንተ ወይታ ይገዛ አንሰጥ አርሃቢ ወን አርሃቢ ዐለ አንተ እዚ ስለዚህ እንጂ ለነፍሳት አትሰጥ ሰፈና አብስማ ሀዳ አሽክር ካታ አብሰላት ካታ ተፈቅዶ ማለት ነው ማለት ተፈቅዶ ወናው ይል ስለዚህ ልጅ ብሬትወርክ ከሆነ ይል በዘር ላይ ነው ከሆነ ይል በዝግርቹ ዋል ከሆነ ይል እንደ ሐሰት ይካ አብዘይ አጀንዳ አብዘይ ልስራ አብዘይ ጉዳይካ ተወለ ሁሉ ጊዜ አቡዳይካ ተወለ አቡዳይካ ተሐደ አውጥተህ ድሩት ሳልስተህ መዕዋት ያርዝን ተዝግ ሳክሰስ ተላ አሰል አጥቀ ያርዝካ ለስራ ለትረወት ሁሉ ጉዞ ወሰደና አብዘን ንሳን አብዘግስና እጅዝሙ እንደዚህ አባቶ ዘበረና ጊዜ ንሳን ስለዚህ ያበረና አብዘን ሰላይ በሰላም ለሽ ወለስ ሰለስተ ማንተ ወስደና ታስተ ولا فعلك في صورة مبارك وحاجة زي قل نورو زلت بري عشت لك حلقات بصوم بري قل عودة عند حلقنا يتقاطير إذا تنزل ما إلا يعني السرعة كالتين حاجة نفسي من عمتي سلام دو وقلت دو قل زي مديني خانك تنور لذل كفر اللي يقول أفتول عشنا عينو وقلنا نرمو رسوم زلت كم أيوة بيكي ወይ ቢዚ ወስድና ሀጅራ ፍገዛ ዘለና ወይ ቢቸጂ ዘለና አገባ ሁሉና አገባ እቲ አወራጥቁ ለደንቢት ለደህሪ ለወንድ ትኩልና አለ ኩሊና አለ ያጭ ተወደድክ ለወንድ አለን ለደንቢ ናተን ለደህሪ ካለ ወንድ ገለና ንቀጣ ሀጅራ ከመውራ አለና አጅና ለደህሪ ወራ ኩሊና ዘዘንት ነስራ تمسحها تاجح المودة تطلع ترقى تستفيد سلزي زيادة تتن تهيما عين تم كلها نخام باليوم بس كل سلسة عمس قيدنا أبدا يتخوني أبتخرى بي عمس يتخوني يعني بعدني وطاين تركبني عمالك نسك ሰሲ ሰብዙ ሰሰና ምፈቱ ወው ሐሳብ ነው ነው በቀሰው ለምዝከው ከምዚ ከለ ቢዝነስ ማለት ሰባው ከለ ሳይንቲስት ነው ከለ ዶክተር አለ ከለ ሳይንቲስት ነው ሰው ለምዝም ቢዝዮ ማለት ነው ሳይንቲስት ሰው ለምዝ ማሳይን አቡ ዳና ወዓል ስለዚህ እንጂ እና ለካይዶ ዘለና ረጅም ሳይንቲስት ነው ዓለም ነው ተንቦ ሐሳብ አመንጎ ሪፎርም ኮሊ ኸል تعسه هو يخل بمعرر مدة وقال يسمى قال هو يخل سوبر زمين لغرب عنا سوط حساب تعالي من الزمين الحال كم زي مزمزة من السلام تتقوى تتعالي وخير تبرا تعالي تتسح بلد لأنه سنرف لمعررنا مجين جميل سنرف لنا تعالي ايه ملاك ما يتوى الدشر سب مالك
ዓይነት ትግበረኛ እንተ ይመጣ ሰኩላ ነው እዚ ዓመት ከዓ ንሽቀቱ እዚና ነውን ከዓ ኣብ ዓድና ኣይትኸውን ኣብ ዝባን ኣይትኸውን እንተይ ይ እንተደልዩ ፖለቲከኛ እንተደልዩ ይወደብ እንተደልዩ ኣይወደብ እንተደልዩ ገዝኡ መለኸት ኣይበላ ንሳኢለ ነውን ዓገር እዚ ክቕበሉ ሰብ ኮይኑ ንኸደኒ ክብል ካብታ ንፈልጣ ንስሳስ ክፍለ ኣለዎ ሰብ ይወደብ ይወደብ ሓንቲ ከልክል ሽማይ ዝበዓለ ብጣ እንስሳ በልኩም ኣለ ኣይወልኩም ስለዚ ኣብ ምስጋና እየ ዘለኹ ንኣዳለውቲ ንተጋባእቲ ንበዓ ንዓኹም መልክዕና ዝኾነ ይኹናክን ዝወፅሰብ ተጋባእ እ መልክዕና ንስኻትኩ ስለዚ ምስጋና ይግባእኩም እዩ ንኦርጋናይዘር ዝተሓና ተቐውዒልና ነብሶኻ ተቐላ ፖለቲካ ኣብ ዝኾነ ዓለም ስምምዕ ውዕላት ከምዘክልት እዮም ወገኒ ሓመቱ ንቅስቃስና ዝገበርዎ ኩሉ ግዜ ፖለቲካ ስምምዕ ኣብ መንጎ መንግስታት ይኹን ኣብ መንጎ መራሕቲ ይኹን ወተሃደራዊ ይኹን ኩሉ ግዜ ፖለቲካ ዝግበር ስምምዕ ውዕል ሕጂ ኣብቲ ውዕል ከዓ ፈፃሞ ምኳኑ ተገዛእ ዓይነት ምውዕላት ምኳኑ ነዚ ሕጂ ተገዛእቲ ኮይኖም ነዚኣ መድረክ እዚኣ ገይረምብልና እዚኣ ኣብ ሃገር ትዕለ ኮሌክቲቭ ልትኽድ ትስፋዕ ከም ተመክሮውን ትወሰድ ድሕሪ ማዕረ ማዕረ ኢና ንኸይድ ማለት ሕጂ ሓደ ውዕል ርኢና ኣለና ብጣዕሚ ኣብዚኡ ደረት ዘይብሉ ምስጋና ዘለ ማለት እዩ ትኻልእ እቲ መንስያዊ ሓይሊ ንብሎ ዘለና ውግንና ኣነ ደቲ መንስ ንዓኹም ውግንና የብለይ ማለት እያ ግን ብርዱእ ዝኾነ ምክንያት ካልእ ግዜ ዝዛረበሉ ምክንያት ትውግንናይ ናብ ምስተኻልእ መሳርት መማኸርቲ ክንከውን ንኽእል ኢና መቃየቅቱ ክንከውን ንኽእል ኢና ብርዱእ ምክንያት ዲዛይን ዝተገበረሉ ምክንያት ግን ውግንና ኩሉ ግዜ ናመንስ ምክንያቱ እቶም ሓደጋታት ኣብ ልዕሊ ይወስዶ እቶም ክርከቡ ዝግብዎም ስኣብል ክጋ ኣብ ዓድኻ ክጋ ከተማ ኣፍሪካ ኩሉ ክንካ ክዝተማቐሩ ዝነበሮም ንሳቶም ከምዋዛ ንሪኦም ንኸውን ኢና እሱ ኢልና ካብ ንሽተ ነገር ክሪኦም ክልና ግን ኣብ ሂወት ዓበይቲ ይወስ ንሶም ተሲምካ ኩሉ ግዜ ኣጓፋ ከቢድ ይገብረቱ ኩነታት ስለዚ ነዚ ኩሉ እዚ በዲሮም ከዓ ኣብዚ መድረክ ዝብህለዎ እዚኣ ከዲኖም ክኽብሩና ምክኣሎም ንሓምጋ ተቃይትኸውን ሕጂ ከምዛ ሻዕብያ ዝበላ ፀሓፋ ተደሊኹ ኩላ መንስያ ኩም ተቐኒቡ ከምዚ ቃለም ሰሚት ዝብሎ ካብኡ መእተውላት ንሽተይ እቲ ምትእኽኻብና ንዓይ ዝረአየኒ ምንባር ተዳውልናው ኣይመስለኒ ነና ግዜ መፀዋዕ ተገርናው ኣይመስለኒ ንሕና ተኣኪብና ዘለና ተናቢብና ድሌታትና ተለና እቲ መፃኢ ዕላማታትና ተናቢቡ ክረጋገፅ ንዝሪኦ ዘለና ነገር ተናቢቡ ኢና ተራክና ዘለና ብዓውዲ ብዕድሜ ብትምህርቲ ፀጋታት ብኩሉ ዝተፈላለዩ ብኩሉ ኢና ተፈላለዩና ኣብዚ ተገሩና ዘሎ ግን ምንባብ ናይ ድሌታትና ናይ ዕላማታትና ምንባብ ናይ ሕልምታት ምንባብ ሰባት ፍቅ ኢሎም ኣይከብሩ ሰብ ኢሎም ሰባት ኩሉ ነገር ደሊፎም ኣይመስሉ ኣብዚኣ ብምካቦ ዘረጋግፅ ነገር ኣለና ብግዜ ትምዋሕቲ ሕሳብ ብዘይደስማ ስለዚ ውስጣዊ ዝኾነ ናይ ነፍሲ ጥምረት ኣለ ኣብ ውስጢ ሕጂና ኣብ ውስጢ ኹ ከለ መንበሪ ዝቕመጥ ግና ኣኸባ ሳይተርፊ ትብሎ በዓል ምርስ ኣይተፅሓፍትና ተዳሩ ከምኡ ትመሰሎ ኣነ ከምኡ ትመሰሎ ንምንታይ ውስጢ ናይ ነፍሲ ስምረት ተናባብናሉ ድልታ ክንረጋግፆ ንደሊ ኢንተረስት ኣለዎ ስኣኪምና ዘለ ኣብ ነፍሲ እንታይ ዘለ ኣብ ነፍሲ ፍትሒ ይዘ ሕጂ ቅድም ሰብቃቶስ ክምህር ከሎ ፍትሒ ሲ ኣብ ቤት ፍርዲ ኮነት ትርከብ ፍትሒ ኣብ ቤት ፅሕፈት ኣይኮነት ትርከብ ፍትሒ ኣብ ነፍሲ ወከፍ ሰብያ ትርከብ እዩ ታይ ናብ ቤት ፍርዲ ዝውሰዱ ዝቀድ ምክንያት ግን ኣብ ነፍሲ ዘለ ፍትሒ ምስሸት እዮም ዝኮና ቤት
ሰላም ከዚህ ላይ ማለት ፈጣን ነው የሚልማት አሁን ነው ስለነበረ ላይ ሁሉ ፍት ይሸጣ ነው አመስ ምስለወጣ ነፍስክ ምስለወጣ ፍትህ ፍታ ነው ይሱዋ መጀመሪያ ፍት አሁን ሶል ከፍታ ፍትሒ ሓንቲ ደቂ ዘለ ኣብ ላይ
ናና ኻ ሓሙሽተ መሰብረት ኢሎም ውስጥ ሰሪሓቶም ፍልሊ በክለኒ ሕጂ ነቲ ፅቡቅ ጌርና ክንመሃር ጓሂና ልዕልና ሕጂ ገሮምና ዝበልና ይበለኒ ሕጂ መደባትና ኢና ክንገብር ማለት እዩ ሕጂ ኩሉ ነገር ኣብ ርእሲ ከምዚ ፍላስፋታት ዝኮንዎ ኩሉ ነገር ኣብ ርእሲ ዳ ሰማይ ፈርሲ ኣብ ርእሲ ኣብ ርእሲ ጉዳ ሕጂ ክናኩሉ ግዜ እተ ናብ ርእሲ ዝህነፃ ሕጂ እዚ ቀዲሞም ኣቢሎም ኣብዓል ማንኪ እንታይ ንገሮ ኣብዚ ዝተሓደ ዘሎ ህዝቢ ርእሱ ተቆፃፅራ ኣለ ኣደገ ዘሎ ከመይ ገና ክንቆፃፀሮ ዝብል እዮም ምስ ንሕና ከም ሰባጡ ዝበሎ ፍትሒ እዮም ሓንቲ ከተማ ፍትሒ ክበለፅ ንሳቶም ከዓ ዓመት ዘረጋግፁ ፈት ሓሙሽተ ዓመት ተመላሊሱ ጀርመን ንፍራንስ ገ ዓመስቲ ፈትዮም ሬግለት ዝበሃል ቴፍጂ ዝበሃል ወይ ቴፍጂ ዝበሃል ረብዓይ ግንባር ዝበሃል እዞም ኩሎም እዚ ኣንፃና ናይ ሰፍራቶስ ኣብ ሓንቲ ከተማ ከዓ ዓመፅ ጥልመት ባርነት ዘንፀባረቁ ሰ ኣብ ዓድና ፍትሒ የለን ዳገሽ ታይ ተተከ ሕጂ ዝገለ ተሃሊሱ በቲ ሓንቲ ተሃሊሱ ስለዚ ሕጂ ተፍልስፍና ክልተ ንሓና ፍትሒ ክለን ንሳቶም ፍትሒ ክለና እዚ ዘ ካ ናይ ዓድና ነገር ብዙሕ ሰብ ኣሎ ናብ ኣይዲሎጂ ክወስዶ ዝደሊ ናብ ፖለቲካ ፍልስፍና ክወስዶ ዝደሊ ናብ ፖሊሲ ክወስዶ ዝደሊ ብዙሕ ኣሎ ዋላ ብኩን ክናክንዋይ ክእል ጉዳበ ዝበለፅ ኣብውልክና ውን ነብስና ድምናት ንቃልሶም ሳቶም ተላማት ንሳኹምኩ ዝሓፍካዮ ዝተሰማ ሳቶም ዓመፅትዮም ንሳፅር ዓመፅ ሳቶም ሓሶትዮም ንስራ ሓቀኛ ወልሓቀዮም ምታ እዚ ኣነ ተገርካሲ ኣጣሻለ ወልሓቀ ምታ ሕጂ ኣነ ኣናላይስ ገብርኩሉ ገለመለ ብዙሕ ዝብ ከምዚ ሓሳብ ፓርላማ ናይ እንግሊዝ ተጠቀስ ሓሳብ ስቴት ዲፓርትመንት ተጠቀስ ሓሳብ ብዙሕ ተጠቀስ ታይ ገሽ ኣብ ዓድና ዘሎ ስርዓት ካ ሰለስተ ሓሶት ራዕዲ ምድንጋል እዩ ዘና ምሳ ንወስ ድሕን ክንውደባ የፀድመና ክንዕወትና የፀድመና ተዓወትና ንዝመፃረ በቃ ናቶም ፕሮፓጋንዳ ሓሶት ናቶም ሰይረ ተዓወ ስለዚ ሕጂ ፍትሒ ኣብ እምሮን ነፍስን ዕላማና ከዓ ንሕና ፍትሒ ኣብ ነብሶ ዝከፍሰብ ዘና ንገ ዘለና ሰባት ሕጂ እንታይ ገብሩ ወላ ለይቲ ፍትሒ ፍትሒ እንዳገብል ከሎ ናናታ መስል ይወስድዎ ከምኡ ይወስድ ባይ ጅ ኣብ ትሕትናትካ ፍትሒ ምርጋፅ ናቶም ፍትሒ ከረጠሱ ዘ ና ክት ባሓሳብ ተረጋፅ ናትካ ፍትሒ ተረጋፅ ናቶም ፍትሒ ካ ተረጋፅ ሕጂ ብድሕ ረቢፅካ ታናቶም ረቢፅካ መን ይልክ መን ንሱቅ ይልክ መን ንዚኦም ስራሕ ይል መን ከምቲ ይልካ ይብል ድሓ ኣብቲ ዘረብካሎ ርእቶ እዩ ኖ ሱቅ ዝሰርሕ መጀመርታ ቤዚክ ዝኾነ ራይት ይስ ስለዚ እቲ ኩሉ ግዜ ንሕና ፍትሒ ናይ ባሎ ምርግጋፅ ፍትሒ ናትናምርግጋፅ ኢናከዘ ሕጂ ሃገር እንታይ ገራ ትለይ በር እንታይ ገረ ኣላበር እንታይ ገራ ትለይ ኣይትበል መን ገበ ካ ሓንቲ ሃገር ነዚ ሓጃሲ ንመለ ዝሓታ ዘይትሕተ ዝኮነትና ኳ እንግሊዝ ንሓት ዘርሕጂ ወረቀ ዘሎ መመር ሎም ሓንቲ ሕተይብሉ ዘይትሕተት ሃገር ዘብላ ዘይ ዘ መገዲ ዘይብሎ ሰብ ዝበቃ ጫካ ዝኮነ ፖለቲካ ይክፈት እዮ
ከለታሽው እንደነፈው ከምዞ ነው ከምዚ ሰላህ ግድ ያስፈልጋል ቆምበል ድባቅ ማህግቱ አተረዳ ነው ለዘን አመስ ህግ ይደረ አመስ ከሆነ ወቀደ ህግቱ ደግሞ ለዓፍ ልቁስ ለዓላ ማከሰ ህግ ይደረ ዘራት ዓላፍ ልቁስ አንቀጸ አብርሃም ባለፈ ዝለ
ولا تحب قال لي انا غلطت مع بعض 50 تعالى تفهم
ይፈታ ወይቶ ነው ቆም ነው ህግ ነው ይለው ነው ኩጉያው ዝላ አይቆን ድማሽ ነው አበርካ ማንያቱ ባንቱ ዘበረ ንሰማን አመት ሰው ለተሃገር ብራፍ ነው ነው ስለዚህ ነው ነው ለኮንስቲቱሽን ነው ብራፍ ነው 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 ኦዚም አክኖ ንሰራ ባሩ ዳሽ ተካ ንሰራ ለተ ለተፈስተስ ዝም ብሎ አትቆል ነው ሙሉ ተበላስ كمزي عقا قال لها الرسول صلى الله عليه وسلم كما تنفره عقب الله صلى الله عليه وسلم شعوه لا أريد وثماتة ساعتها قوام من الله شعوه إساس فليتوا نعزيه وعلاته فتحت الله أساسا وعلاته عن كان ازدرفت لنا أبعاد الفلت لتم تقدم أولا تسحب واحد قتل بالقوام تقدم كلها تنبع على المسيح ودوك أبلنا مانيفستان بلا ودوك أبلنا تكال بلا ودوك أبلنا حقاً تضغط للزلالة أقتلهم هذا أساس ثلاثة كتاب يجب أن يقول لك ورغة مسألة لبنى كم تقع بسحة البيت المتخفى معنا تلوجد معنا نحن أجل تأكل هذا لنا أمسألة بطفة ميتة ورغة ميتة ميتة كم تقع سحة السليم هذا كم هذا هو الأقوى من قريب حاجة ترجع لأن مين عمل تغطر حاجة مرسوها حاجة موت ቃልሲ እንታይ ጊዜ ይወስድ? መቃልስና ጥቅሙ እንዴት ወስድ? ጥቅሙ ዝፈልሰ
ሓማስ ኣብ ቦታ ዘርጋ ደው ይፈል ኣይለብ ሕጂ ኣለ ዝጋሻ ዘይተብሉ ሸናኩ ዘይተብሉ ባይ ኣፍራን እንትሆና ፅቡቅ ቦታ ስለዚ ሕጂ ኣነ ምሰለኩ ድሕሪ እንተመስ መልስ ዝሰሩሲ ሃደኩም ምስላም ገጠኒየልና ብምድንጋርኩ ገጠኒየልና ሓሶኩ ገጠኒየልና ተንኪ ሰባት ወዲ ኣለ ከመይ ብሉረባከጠያ
ደርሶ አምስተርዳም ሀዲቁ ይጀምራል። አማራጭ ያለው ታይዋን ዳላማ ሁሉ አምስተርዳም አለ። በትሸንስ ጀርመን ተሳልፈናል። እዚ ስራዓት ምሏት ንናና ጥራይ በዞም ተቃለስ ዘለ ዕቀቀን ይብሉ
ለዚህ እንደዚህ ዘለና ስራዓት ምልዋት ይታለው ቅድመ ነገራት ንገብሮ ዝግል እዩ ስዋሓደ ንሕናም ሰባት ከም ኤጀንሲ ኤርትራዊ ከም ኤጀንሲ ጉግል ማለት እዩ ዓቕሚለዎም እዮም ዞም ኤርትራውያን ካብ ብርጌን ሓመድ ጀሚርካ ካብቲ ፀንሐ ያታዊ ኣካያዳ ብዙሕ ዓለምናቱ ቅሬታ ፀኒሖም እሱኻ እንታይ ግዜ ንሪኦ ዘለና ኣብ ናይ ሎም ዓንቲ ምንቲ ዕዝብታት ናይ ፖለቲካ ንዛረቦ ዝንገብሮ ዘለና ቃሲ ፖለቲካ እዩ ኣብ ሃይማኖታዊ ውደባታት ክገብር ከለካ ቤተክርስትያናት ወይ መሳኪል ወይ ካልእ ነገር ንሱ ንባዕሉ ፖለቲካ መለክቲ ኣለዎ ነቲ ረብዓኻ ተውሕሶ ዘለካ ንሱውን ኣካል ናይቲ ፖለቲካ እዩ ፖለቲካዊ ስራሕ ዲፕሎማስያዊ ስራሕ ንሰርሖ ወይ ኣብ ሚድያ ወፅና ንዛረቦ ጥራይ ኣ ስለዚ እዚ ብጣዕሚ ኣገዳሲ ነገር ኣለዎ እዚ ዓለም ዝዕዘቦ እቲ ሕብረተሰብ ከም ንጡፍ ተዋሳ ክኾን ኣለዎ ኣብ ጉዳይ እንድሕር ንኣብነት ብሽም ቤተክርስትያናት ክኾኑ ክእል ብሽም ደቂ ኣንስትዮ ብሽም ህፃናት ብዙሕ ማሕበራዊ ኣወዳድባ ኣለዎ ዝምሕራብ ንሪኦም እቶም ደገፍቲ ደፊኦም ዳርጋ ዓቢሎም ወፀኒኖም ንኣብነት ኣብዚ ምናልባት ምዝራባዋይ ደምስ ንኾን ግን ማዕረ ኣብ ምምሕልላፍ ገንዘብን ኣብ ካልእ ምስቲ ኤምባስታት ናይ ስርዓት ተኣሳሲሩ ዝኸይድ ኣሎ ስለዚ ንዓና ናይ ተቃሲ ናይ ኤርትራ እኳ ነቲ ኣተሃላለዋ እዋናዊ ተሃላለዋ ወይ ቲ ካረንት ስተይት ኦፍ ፕላይ ዝበሃል ኣብዚና እዩ ግዳም ስደት ቃልስና ባሉታ ፀሎፀ እዩ ናይ ፖለቲካ ተዛሪብካ ማሕበረሰብ ዓለም ንሕርቲ ህዝብካ ብዛዕባ እንታይ ይኸይድ ኣሎ ዘየሰብን ኮይኑ ወይ ተቃሲሲ ነቲ ስርዓት ኣብ ኣስመራ ዘሎ ጥራይ ኮንካ ወይ ነቲ ኤምባስ ጥራይ ኮን ነቲ ከማካብዚ ተሓዊሱ ማሕበር ደቂ ኣንስትዮ ድዩ ተማሃሮ እዩ ካልካል ንጥፈታ ዝገብር ዘሎ ኣካል ናይ ስርዓት ንስኻኹ ኣማራፂ ክፍጥር ኣለካ ወይ ካብ ተቃልዑ ኣለካ ስለዚ እዚ ከምዚ ዓይነት ዘይምስትባሃል ዝፀንሐ ሕጂ ኮይ ሽፈን ኣሎ ግን ካብዚ ጥቕሚ ሕጂ ዘደልየና ፅንሐ ልዕሊ ኩሉ ከዓ ኩላቶም ፈልቲ ወይ ኣብዚ ምዕራብ ዝካየ ዝኮነ ናይ ፖለቲካ ጎስጓሳት ወይ ሎቢ ክኸውን ዝኽእል ወይ ዝኾነ ዓይነት ሰሚናራት ኣብትናታቶም ኣብያ ለቶም መንሳያትም እዩ እዚኦም ስ ብሃገራት ብሃገራዊ ግሎት ወይ ብካልካል ምክንያት ወፂኦም ትብሎም ኣለኹ ድሕሪ ብፅዓት ኮይኖም ስ ናይ ስደት ወራት ምስተዋሃቡ ኣይዋስውን ኣለ ኣብቲ ሃገራዊ ጉዳይ ብዙሕ ግብለ ተቕኒሮም ሕጂ እዩ ሕጂ ግን ፍልይ ዝበለ ኣብ ሓድሽ መተፍጣት እዩ ዚ ምምፃእ ናይ ብርጌን ዓመት ቅድሚኡ ከዓ እዚ ናይ ምሩ መፃኢ ብፍላይ ካብ ዝመፅእ ማለት እዩ ንሱ ንብርጌን ሓመድ ወሊድዎ ክብልኽእል ንብሮመፃታተን ቅድሚኡ ፀንሓ ናይ ተጋሉ ሓርነት ኤርትራ ኣሎ ተጋለፂ ካልኦት ካብኡታት እናተወራረሰ ዝመፅእ እዚዚ እቲ ናና ኣተሃላለዋ ክንሪኦ ዝግባእና ማለት እዩ ካልእ እንታይ ብዘይካ እዚ ክብሎ ፅንሕቱ ናይዚ ከባቢና ኣዝዩ ብዙሕ ተለዋዋጢ ኩነታት ኣሎ ከምዚ ኩላ ንሪኦ ከባቢና ዓለም ፍጥነት እዩ ዝለዋወፅ ኣሎ ትሪኦ ኣለኹም ኩሉ ግዜ ኣብ ኢሳያስን ዝሮ ሽሽ ዓመት ገይሮም እንጂ ተባይሶ ክበሃል ገለገለ ብዙሕ ለውፅታት ኣሎ ሱዳን ካል ኣሎ ካል ካል ኣሎ ስለዚ ምስቲ ዝኸይድ ለውፅታት ክንከይድ ክንክእል ኣለና ኣብ መቕዓድ ከነርኢ ንስኻ እንታይ መጀመርያ ንሕና እቲ ሓበራዊ ራእይ ክንክስክሶ ክንክእል ኣለና ትናና ኮመን ቪዥን ዝበሃል ክኩስኮስ ክኽእል ኣሎ ጅኮ ናተ ኮስኮሰ ዝመፅእ ዘሎ ኣውንታዊ ነገር ካብ ቅድሚ ሕጂ ዝነበረ ተመክሮ ንስኻ ዝተፈላለዩ ናይ ኤርትራ ጥቕሚ ሕጂ ጋታዊ ዝኾነ ኣዋላድባ ትዕል ኮነስ መምርቤኖም ዝብሩ ደቂ ኣንስትዮ ንባ ደቂ ተባዕትዮ ኣለዎ ብዕብ ካፈቶምቲ ናይ ቃልሲ ህዝቢ ኤርትራ እውን ክወስዎ ኣሎ ስለዚ ከምቲ ዓይነት ኣዋላድባ ክመፅእ ከሎ እቶም ካልኦት ወራብትናና ጎደበና ዘለዎ ሃገራት ኪኖ ኢትዮጵያ ኪኖ ሱዳን ኣብ ቀይ ባሕር ክህሉ ክህሉ ሰዕድያ ክህሉ ክህሉ ኣብ ግብፂ ክህሉ ክህሉ ኪኖ ከዓቲ ኣምራዊ ማሕበረሰብ ቤተሰብ ክህሎ ነዚ ውዳበ ብዓብዩ ከዓ እዚ ውዳበ እዚ ዝፈጠሮ ነገርቲ ኣሎ ሓንቲ ናይ ሎም ዓንቲ ትኸይድ መብዛሕቲ እቲ ናይ ኤርትራ ነገር ንለኒን እዩ ዝፈለጥ ሕጂ ለኒን እንታይ ዝብል መሲልኩ ዝኾነ ነገር ዘይፍፀምሩ ዓሰርተታት ዓመታት ኣሎ ዝኾነ ነገር ዘይፍፀመሉ ዓሰርተታት ዓመታት ኣሎ ዓሰርተታት ዓመታት ዝፍፀመሉ ሰሙናት ኣዋርሕካ ኣሎ ስለዚ እዚ በርጌ መሓንበዱ ኣመዝጊቦ ዘሎ ነቲ ቅድሚ ሕጂ ዝነበረ ቃሲ ንቅላል ኣይኮነን ኩሉ ነገር ግን ብውፅኢቱ ክፍርን ዝልካዕ ኩላና ንፍትን እዮና ዝተፈላለዩ ዝመስለና
ናብነቲ ኤርትራ ልዕሊ 30 ዓመት እዚ ገዛ ስርዓት ኣሎ ኣብቲ ዘካየድናዮ ቃልሲ ናብነት ንበል 30 ዓመት ዝኮ ዘይተፈፀመ ኣብ ሰሙናት ኣብ ወራሓት ወይ ዒደት መዓልታት ይረአሉ ብመንፅር ብኣንፃር ናይ ከምዚ ዝበለ ፖለቲካ እንታይ ኢልና ነርና እተ ነጥብታት ኢና ክስታይ ንገብር ዘ ዶት ዘራኸበን ኢና ዘለና ንስኻ እንታይ እዩ ክተኣሳሰር ክዋሳሰር ንቡር እዩ ዝኾነ ፖለቲካ ኣብ በይና ዓለም ስለዘይነብር ዘለና ስለዚ እዚ ዝተሓላለኽ ናይ ኤርትራ ኣካያይዳ ፖለቲካ ዝናፃፀር ንሱ ካልእ ምዕባለታት እውን ኣሎ ካልእ ምዕባለታት ኣሎ ሎሚ ፀላይኻ ዝነበረ ፅባሕ ፈታዊካ ክኸውን ትሰላልፋ ይፈላለ ማለት እዩ ስለዚ ዝበሃል ስለ ዘለዎ ፖለቲካ እንታይ ጥለም ካባና ማለት እዩ ሓደ ብውልቂ እቲ ቅድሚ ሕጂ በገን ሓመሩ ዋጋ ዝኸፈለሉ ዓይነት ኣቀላልሳ ንሱ ጥራይ ዘይኮነ ኣብ ሓድሽ መድረክ ገጥቶ ኣድላይ እዩ ዝመምበየነ ኣብ ኣሜሪካ ጌርካ ዲፕሎማሲ ብዛሓቲ ጌርካ ውን እቲ ቅድሚ ሕጂ ንዝጥቀመሉ ነበርና ሜላ ወይ እስትራቴጂ ንሱ ጥራይ ኣይኮነ ክሰርሕ ፖለቲካዊ ንቕሓት ውዳረካ እዩ ዝበለ መተካእታ ክትከውን ከም ትኽእል ብግብሪ ከተርአ ትክእል ኣለካ ብግብሪ ከተርአ ኮይከዓ ሓደ ኣብ ውሽጣዊ ዓቅምካ ዝተደረኸ ፖለቲካ ትፈጥር ኣለካ ከምዝበልኮ ልካ ቲ ስርዓት ትደፍ ታሪካዊ ቅድሚ ሕጂ ዝገብሮ ዝነበረ ኣዋዳለባ ትርእዎ ኣለኹ ሕጂ ብኣንፃር በጌና ሓመቱ ዝመፀ ነቲ ናሱ ዝነበረ ኣዋዳለባ የነኻኽሞ ጅቲ ኣብ ዓሰርተ ዓመታት ክሰልጠና ዘይከኣለ ከምቲ ለኒን ዝበሎ ኣብ ዒደት ሳምንታት መምርቤን ኣሜሪካ ሰሙሰሙን ዘካይዱ ዝነበረ ሪኹም ኣብ ዓሰርታት ዓመታት ከምኡ ኣይተካየለ እዚ ደኬድስ ዝብሎ ማለት እዩ ባዕቢ ሚላኖ ዞም ይኣክል ገይሮም ነይሮም ሕጂ ከዓ ኣብ ዓድ ዝካየድ ኣለዎ ኣብ ሙሉ ኤሮፓ ትርዮ ኣለዎ ስለዚ ዘይክዕቀም ክኽእል ኣለዎ ማለት እዩ ሓንሳብ ተራይ ዝጠፍ ንኸይከውም ቀፃልነት ንክህሉ ውሑስ እቲ ረጅም ቸን ንብሎሲ ስርዓት ምልዋጥ እንድሕር ኮይኑ ዕላማናት ንስክሶ ዘለና ሓበራዊ ራእዩ ስርዓት ሎሙና ከዓ ውሑስ ምስግጋር ስለዚ እቲ ረጅም ቸንጅ ንብሎ ዘለና ስርዓት ምልዋጥ ንውሑስ መፃኢ ወይ ንውሑስ ምስግጋር ከምዛ ብሩ መፃእት ሽ ውሑስ ምስግጋር ከተስምማ ይክእል ኣለዋ ሓደ እዩ ቦሮ መፅእ ማለት እዩ ርስ ምስግጋር ክብሎ ስርዓት ኣብዲ ካሲዮ ርስ ምስግጋር ንሱኻ ነቲ ዝመፅእ ውሕስ ምስግጋር ካብ ሕጂ ካባይታ ተነፅር ንስኻ ካብ ዝናታትና ጉዳቤታት ክርአ ክእል ኣሎ ማርከስቲ መለክዒ ናይ ካልእ ዓለም እንታይ ፀኒሑ ማዕረ ማዕረ በገና ሓመዱ ዝተፈላለዩ ምክንያት ኣጀንዳ ኮይኑ ንስኻ ዝኸፈሎ መስዋዕት ናይ ኩሉ ሰብ ማለት እዩ በቲ ዝረኸቦ ህዝባዊ ደገፍ በቲ ዘለዓ ፍትሓዊ ዝኾነ ሕቶታት እጅተን ኣርባዕተ መሰረታዊ ነገር እዩ ኣልዒሉ ብርጌና ሓሞ ስለዚ ኣቃልዎ ኣብ ኤርትራ ወፅዓ ኣለዎ ኩሉ ሰብ ዝርዮ ላቶም ደገፍቲ እውን ትፈልጡ ወይ ኣለ ወፅዓ ከም ዘሎ ዝፍለጦ ሰብ ኣለዎ ብርጌና ሓሞ ዝፍለጡ እዩ እዚኣ ብሰባማ ሞ ናይቲ ወፅዓ ዝስምዖ እቲ ብርጌና ሓሞ ወይ ብሩ መፅሓ ወ ኩላና ብዘለና ካልኦት ጠንቁ ይፈልጥ ዶ ይብዚ በበይኑ ክህሉ ክእል እዩ ዝቃወም ነበረ ኤርትራ ዘይረአ ጠንቂ ናይቲ ወፅዓ ክስቶ ተዘይከይትኮ ክስቶ ተዘይደፍዎኮ ገለ መለታት ዝብል ኣሎ እቲ ጠንቂ ንፈልጦኢናኹም ቅድም ቀዳድም ስርዓት ተሓታት ስለዚ ነቲ ስርዓት ተሓታት ሞ ነዘን ሰለስተ ነጥብታ ንኽቀይሮ እንታይ ርኢና ምስ ዓለም ዝረኣዮ መስዋዕቲ ንኸፍል እቲ በገና ሓመዱ ርኢና መስዋዕቲ ናይ ገንዘብ ናይ ህወቶ ናይ ስልጢና ብዙሕ ነገራ እዚ ሕጂ ኣገዳሲ ኣብዚ ነገር ዝምፅዕና ማለት ሕጂ እቲ ዝቕፅል ማለት ኩሉ ግዜ እቲ ትፅቢታት ንዳዓበየ ዝኸይድ ነዊሕ ክሳብ ዝኩሉ መንገዲ በፂሕካ ክትምሎ ክትክእል ኣለካ ስለዚ ባርቲ ዝተረፈ ትፅቢታት ህዝብና ኣብ ጎደውና ዘሎ ሓይልታት ዓለማዊ ዓይልታት ላካ እዚ ትስመርና ናትርዮሎ ናይ ቀሕ ባሕሪ ኢትዮጵያ እንታይ ትኸውን ኣለካ ሶማል ትርዮ ኣለዎ ሱዳን ትርዮ ኣለዎ ስለዚ ካብ ጥቕሚ ሕጂ ዝነበረ ሰኸም ቲ በርደን ኣማና ካብኡ ላዕሊ
እዚ ከማ ንሕና ኣብነን ሕድና ተደጋጊፍና ወይ ብሓንሳብ ሰሪሕና ንወፅቲ ኮይና ቀሊል ኣይኮነ። ስለዚ ካብ ንገብር ኣለና ኪኖት መጀመርያ ቆት ናና ውሽጣዊ ሓይሊ ኣድሂብና ክሰርሕ ከለና ግን ፈተውቲ ከዓ ከነጥር ንከላ ውልቂ ጥራ ዘይኮኑ ሳብ ከባቢና ዘለዎ ዝግታት እዚ ኦይ ዝምሓራዩ እዚ ትግራዋይ ገለ ዝበሃል ኣይሰርሕ ምስዝኾነ ዘርባሓና ንህዝቢ ኤርትራ ልዑላውነት ኤርትራ ንመፃኢና ማእኸል ዝገበረ ምስ ሓባራዊ ርዓታት ዝተኣሳሰር ከምዚ ዓይነት ቃሲና መካየድ በር እዚ ሓፋር ሓና ቃሲያ ይዋፃኒ ሽግር ኤርትራ ብኤርትራ ገለ ዝበሃል ቤት ከይዳግን ስለዚ እዚ ዓይነት ኣባተይ መለክተይ ካለ ብዙሕ ዝብሎ የብለ ሓንቲ ግና ናቅብላ ዝደሊ ካብቲቕም ናይ ብዙ ዝፀንሐ ኢና ማለት ካብ ናይ ካልኦት ህዝብታት ተቐዲሓትኩም ትፈልያ ብርጌድንሓመዱ ሓደ ምስጢራዊ ኣፅዋር ኣሎ ዓይነት ሰብ ዝሰራዊ ኣፍኮርስ ኣፅዋር ከምስ ገሊሩ ዝ እኒ ወይ ምዕራብ ገለ ኮምታታይ ኹም ዝኮነ ዝግለፅ ስዋ ታይ ራይ ኣሎ። ስለዚ ሓደ ራይ ዘለዎ ሰብ ተስፋ ኣለዎ ማለት እዩ ተስፋ ሽኻ ዋጋ ዘኽፍለካ ማለት እዩ ተስፋ ምሕራ ኣለካ ወይ ግዜ ከፍል ኢኹ። ስለዚ ሞልቲፕሎት ኮሚኑ ኩሉ ግዜ ንዓመታ ንዓመታ ዝብል ዝብሉ እቲ ተስፋ ክጠፍ የብሉን ካልእ ሓደ ዓብ ነገር ኣሎ ድሕር ተስፋ ኣሎ ኣብ ኤርትራ ብጌጋ ዝረከብ ግዜ ሰውራ ነገራት ኣሎ ኤርትራ ከይሰማሙ ተሰማሚዕና ዝብል ኣሎ እሱ ሓሶት በቢ ወገና ኣረጋግፅና ኢና ኣብ ዋዕላ ቤትቅርሻ ጎዮና ኣሎሞ ካልእካልእ ብዙሕ ሒዝና ኤርትራ ዝበሃል ኣይበሎ ብዓብዩ ዝዓዲ ዝበፅ ክሎ ንርቤሎ ንዖም ዝተግዝዎም ኣብ ዝዓዲ ነይሮም ብኣካል ዝርከም ዝተፈላለዩ ሓደ ካብዎም ኣብ ወይግራዝማይ ስማሹ ዝበሃል ነይሮም ካ ኣይበልዎን እዮም ዝ ስለዚቲ ታሪክ ኤርትራ እቲ ትረኻ ከነሕድጎም ክገላ ከይተሰማማ ተሰማሚዕና ዝበሃል የለን እዚ ናይ ሃገራት ዓረብ ምስላ እዩ ስ ገይረ ፎተ ባዓል ዓብድናስር ባዓል ግልፂ ዝበሎ ናይ ግልፂ ክውንነት ዝብ ስለዚ ፅኻ ናይ ካብ ዝነካይደዋሲ ንሕና መን ኢና ምባል ስነፍለታዊ ዓይነት ኣዘራርባ እዩ ፍልጠት መጀመርያ መን ምኳን ካ ምፍላጥ እቲ ትፈልጦ እዩ መን ምኳን ካ ትፈልጦ እዩ ስለዚ ርእስካ ክትፈልጥ ክትገል ኣለካ በር ዘዘምፃልካ ስርዓት ዝገለፅልካ ብሄርካ እዚ ከምዚ ካስካ ካብ ከም ዝመፅኻ ይካገል ክለካ ከሎ ንሱታት ክትርዕመ የ ኩሉ ግዜ ነፃ ኣእምሮ ኢንዲፐንደንት ዝኾነ ክስታይ ክህልወካ ክእል ኣሎ ማዚ ነፃ ዝኮነ ውሳነ ክህልወካ ንበር ኣሎ ከምዚ ኮንፎርሚስ ክኾነ የብልካ ሳብስያካ ንሕር ተባሂልካ በቃ ተባሂለኒ ከምዚ ዝውትድርና እዚኣሃጉማ ንሕሪሎምካ ብጃባ ንቀይሩ ምስቲ ኣይሮማን ኢሎ እዚ ከምኡ ይኮነ ስለዚ ኢንዲፐንደንት ማይንድ ነፃ ኣእምሮ ክህነት ክኽእል ኣለ ንስኡ ከዓእቲ ዋሕስ ክኾነና ዝበልቲ ውዕስ ምስግጋር ክብሎ ንስኡ ከዓ ኣብቲ ህግደት ቁፅርጥ መፅእ ክእል እዩ ውሕስነት ኣሎ ሕጂ ብኣመና በጌን ሓመሉ ክቃለስ ከሎ ህግደት ዳኸም ስለ ዘሎ ህግደፍ ሰው እዩ ዝርኢ ይኮነ ናብ ህግደፍ ቁፅርጥ እዩ ዝዳረብ ህግደፍ ቁፅርጥ ንከይመፅ እንታይ ቅመም ትካ ክግበር ኣሎ እዛ ክሕሰበሉ ክእል ኣሎ እዚ ክምልሶ ድሕር ኮይንካ ንቑሕ ዝኾነ ጉዳይ ሎ ክህልወካ ኣለዎ ሓደ ስኻ ኣብ ስምዒት ዝተመርኮዘ ፖለቲካ ናትካ ንወከል ካልኣይካ ኣቶም ኣብ ዙርያካ ዘለዉ መካይተን ድሕር ናይ ስምዒት ዝተመርኮዘ ፖለቲካ ኣለዎ ኣቶም ኣብቲ ናቶም ካኣት የብ ስለዚ ኢኒቨን ዝኾነ ማይንድ ነፃ ዝኾነ ኣምሮ ኣብ ተመርኮስካ ፖለቲካዊ ባሓት ሱታት ክዕም ክኽእል ኣሎ ዝተፈላለዩ ነገራት ኣብዚ ንኩሉ ሰብ ክሓገዝ ክኽእል ኣሎ ከምዝበልኮ ደቂ ኣንስትዮ ኣለዋናት ዓብዪ ከም ሓደ ዓብዪ ጉልዖ እዩ ዝበሃል ዝረአት ዝዓበየ ለውጢ ናይ ዝቐፂ ደቂ ኣንስትዮ ሕዋት ገለ መላት ካልኦት ከ ዓበይቲ ዘለዎ ምኩናት ገለ እጂ እዚ ታ ተባሂሉ
ነቲ ነፃ ዝኾነ ተሓሳስባ መን ምኳና ንሕና ክገልፀና ዝኽእል ኮይኑ ነቲ ንሱ ዘቐመቶ ነዊሕ ዝሰረተ ናይ ስርዓት ሱ ክንቃለሶ ካብቲ ህደፍ ቁፅክተ ዝበሃሉ ክንደህ ንኽእል ኢና። ስለዚ ኩሉ ግዜ ብዙሕ ሲናሪዮታት ናተኸስቶስ ይመፅኦም ሲናሪዮታት ተረዲክዋን ተርዮታት ሲናሪዮታት ከም ዝበልዎ ትናና መፃኢ ኣባና ጥራይ ኮነ ዝመኮስ ሰብ ረብሓታት ኣለዎ ዓለማዊ ረብሓት ሪኦ ኣለዎም ኣብ ከባቢታ። ስለዚ ንሕና ድሕር ዘይቀልጢፍና እንተዘይ ነፊዕና ወይ ንቑሑ ዝኾነ ገብሪ መልሲ ድሕር ዘይነዳሎ ኮይና በዚ ዘለናዮ ጥራሕ ንዓግብ ኮይና እቲ ንሓስኮ እቲ ተስፋ ዘንበርናሉ እቲ ትስቢ ዘንበርናሉ ክትግበር ምኳኑ ወሓንቲ ውሕስነት ይብና። ስለዚ ካብ ሎሚ ንዳሓር ምቅራብና ኣዝዩ ክንዕል ክኽእል ኣለዎ ሎማዓንቲ ብኣካል ገፅ ክገፅ ተራኺብና ኣለና ካብተን ዘለናዮ ከባቢታት ካብተን ከተማታት ካብኡታት ኪኖቲ ቨርቹዋል ዳንዩ ዓለም ሎሚ ኢንተርነት ስማርት ቴሌፎን ጥራይ ኣይኮነን ኪኖ እውን ክግበር ዝግብኦ ነገር ኣለዎ። እቲ ዘለና ዋሕዲ ስኬርሲቲ ናብ ካልእ ነገር ክቕየር ክኽእል ኣለዎ ፈጠራ ክቕየር ክኽእል ኣለዎ። እቲ ዘለና መልሕድና ምፍርራት ጃጅመንት ናብ ፍጠን እትላ ናብ ኪሮሲቲ ክዓቢ ክኽእል ኣለዎ። መስትያት ቤትና መስትያት ቤትና ንሓቀኛ ምስሊ ኤርትራ ንምንፅብራቕ ዝተፈላለየ ፅሑፋት ተንቀሳቐሲ ምስልታትን ቃለ መሕትታትን ሒዛ ብዘካርያስ ክብረኣብ እናተዳለወት እትቐርብ መደብ እያ። ክፉቲ ልሳነይ መን እዩ ዝዓፅወኒ ኣይሰገድን ኣነ ኣብ ጣዖት መላኺ ክጣወኺ ግና መሰለይ ፍትሒ